ሴት አን ሁለ ደምርቅ ደም ሊደርቀ ከሆነ ምትታረድ ሴት ላምናት ለምንድን ነው ወንድ አይታረድ ለምንድን ነው ሴት ላምትታረደው ምክንያቱም ሴት ከ45 አመት በኋላ መውለድ ታቆማለች ወንዱ ግን አርጅቶም ይወልዳል ዘሩ ይቀጥላል ማለት ነው ቂሙ እንዲቆር ማለት በሚል እንደዛ ነው የሚያደርጉ ነው ቅድም ሴት ስትታረድ አልወድም ወንድ ነው ይሻለ ዘውና ስትል ግዜ እንትቆረ ደሞ ደና ናት ላሞያው ትንሽ መዳኒት ምርብ በመርፌ እንትን ብሎ ካሉን ወፍሮ ካሉን በመርፌ ወፈረውና ያልወፈረው ይታወቃል በገና ይታወቃል በምኑ ጭኑ ያብጣል ሌላው ስጋ እንትን ብሎት አንሶ ጭኑ ይያብጣል ጭኑ በጣም የሞለ መስራ እና ነው ያለው እንትን አሁን አይ ለምንም ነው ይሄ እንትን ብሎ ነው ይፈን ስለሆነ ልጅ ነው የሶፍትዌር እና ድርስላት ይችላል ቀረባክ ትርክ ነጭ አዎ እንሱ ስጋቱ በስሙ አብ ወልድ ቅዱስ ደም ኮይ ይመስላል ዩኒ ስጋ ልዩነት ማል ያዘው ስጋቁ የበሬ ስጋ ነው ያዘ ማነሱ ነው ትይዩ በሬን ብታርድ ያው ነው ነው ስለ አንዲት ሚያል ሆኖ አርደው እኮ ባዶ አለ ስጋ ባዶ ቁመት ብቻ አይ መስመር አይ እንደብር ተባሽ ፈጠን እናንተም ትጎዱ ደንሱን ማን ማስተባብ ሳምቦ ምናምን ነበር አረ ከዚህ ዘንድቆይ እሱ የኮስቱ ዝም በተከላካይ ፈጠን እዴ አው ታየብኝ መዘግየ አሁንም ቀደም እና እንዴት ሁለት እዚህ ነው ያለው አሁንም ቀድማለሁ መልሽ እዚህ ላይ ወዳውን ወደዚህ አርግና ደርድሮ ካልሆነ እዚህ ሻል ካሬ ተሳዎች መቼ መሰለ አምና ያም ያቦም እኔም አይቻለሁ ዋ ከቢንተ ነው ራሱ መጥረቢያው ራሱ ወረት ይቆሩ ወነሲን እኔን ቀስ ብለ ዛዲ አረጅ እንደ አለቃ
ሰላም ነው በህለኝ ከተከተ ዘገይ ጻሃዩ ዘገይ አዘገኝ ገልጥልኝ ተረት ላጥ ሰብ ሰብ ወንት ይደን ወስ ሰብ ወስ ሰብ አልሰብቶ ዞር አንተ ገለ ሆኖ እንዴ? እ? ከነ ነፍሱ ነው ኮረዶ ያልኩት ነበር። አልታረደማ? ተገሎ ነው። እንደዛ ሲሆን ምን ይሆናል? ስጋው ላይ ደሙ ይረጋል። ጸባውን ያየው በፍቅር ቢሉትም ቢብሎ ነው። ተገሎ እንዲያርጋስ ደስ እንደሱ አሁን አንተ ብል እንትም ታገኛለህ ወይም ምን ማረድ ላይ ማከረ ያ ሰይ አምድ ደም ነው እንዳለው ፈጣሪ ትንሽ ናት አንተ ሰሞኑን ማን እንደልከው ከተማ በቀል ቤት ይሻላል ወደ ቤታችን ያስፈርስ ይሻላል ከተማ እኮ በቃ ቢሮ ምናም ገብተህ እንዲመቀመጥ በፍጹም በቃ አው ሙቀቱ ሞት ነው ይሉኛል ነው ራሱ እንደሱ ነው እንደሱ ነው ፈርደ አው ተናገር ቢያል መጠር ቢያታ ገደጃዝ መስኝ ትቀራ በደም ዋጆስ በደም ዋጃት ነው ከጎን አዩ ልጅ መሆኑን የምታውቀው ወይም ገና እንትን መሆኑን የምታውቀው እዚህ በቀላሉ ይለቅ ስጋ አይደለም እንትን ማታረጋው ማን ምን እጭቀው ምን እንደጋ እዚህ ኮን የሚደረገው ጉድና ፋብሪካ ታሰሩ ወይም ተፈሩ መስሎኝ ምን ረዲ አይ ኢንዱስትሪ መሬት ሻጭ ነው መሬት ሻጭ አልታዘንኩ እንዳለ ነገር ጋዜጠኞች ማይናገሩ አረደ ቀድመው ይወጣሉ በቃ ዘ እኛውን ቃል አላልፈውም ምን አልኩ ለትል ነው ደሞ ይርዋት አንገት እንዲያባባ ደኔ ምን ማላልኩ አትዝረብኝ ደኔ ጣሎ ሱን ያስፈልግ እርብን ሲናግሩት እኮ ኮለኮል ታሊ ስቀለ ያግሪስ ሳቅ አደረ ቆርጥ እንዳትል ወስታለው እንደባ ሯ ታውንት የፈንጠረ የክርስቲያን ቦታ ነው። አይ እስላም ሲሆን እኛ እንቀድሰዋለን እኮ የመረክሽ ቦታ ነው። እናንተ ነው የቤተሰብ እኔ እዚህ ተፋርጣ ተሰርጄ ያሳላገኘው ቀርቼ ንጹህ ነው ብለህ መጣህ አይደለም እኔ አይደለም ካዚ ስለ የርባ ሲሆነት ነው እኔ ያለው ወረዲያ ማዶ ነው። ይሄ ግን ድሮ እኛ ነበር የሚታችን ነው ቾ እንዴ እንዳለ እንዳረጋለሁ አሰርሰስ እንጂ ስጋችን አሁን ምን ሻላቀ ከሆነ
መሬት ተቀማን ብሎ ከኛ ይጫጫሃሉ አንድ ቀን ከቤት ጀ ማለት እንዴት ያለማነው ነው አትከልት ወታ እንዳይጥለው ምን ይባላል ምን ይባላል የሚያወጣው ይሄ ፍሪም ቦኗ ብሎ ብሎ ትላል ወደው ግን እንደዚህ ግማሹ ለብሶት ነኝ ቆይ አስተያየት አስወልቀው ናይ ነኝ ሹልዶሩም ሰለች አሶ አይ ነኛውን ነኛውን ነው ለካ ለካ ቆርሳስ ለካ የከፍት ገበያ ግን ባዘቦት ቀንጥሮ ነው ልዩነት ይለው ምን ሁሉ ይገኛል ይወደዳል ነው እንጂ ባዘቦት ቅዳሜ ሲሆን ይሻላል ዛሬ ማን ነው ግን ቅዳሜ አይደል ዛሬ ማን ነው እዚህ ሰፈር አይደለም አትልም ዝም ብለ በላ የኔ እርሚያስ ያስከኛል ጋላልኩ ለብሎ አሰንጥቀው ተመልካቾቻችን አሁን ያስተነፈሰው ጨጓራው ነው ወጅ መስበል እንደዚህ ይቀደዳል አ ከዛ ምን ማለት ነው ይሄ ይገጥማል ጨጓራው በስማ አ ግን ቢገጥም ይጥል ተብሏል ይቀደዳል አሃ ቢሞትም ብለዋልን ይሄ ሊሞት ሲና ነፍሱ ጨርሶ ብለን እንደምን ብለው እኔ ምን ወንድሜ እናጥባት ስለሽ ፓርት 3 ይቀጥላል።